በዚህ ሰፋ ያለ ቃለ ምልልስ የመጀመሪያው ክፍል ዶክተር አበባ ፈቃደ ዲያስፖራው የሚያጋጥመውን የስነ ልቦና ቀውስ፣ የራሷን የትግል ተሞክሮ፣ በአማራው ሕዝብ ላይ የሚደርሰውን ግፍና በደል እንዲሁም የፋኖን በቃኝ ባይነት ጠቀሜታና ተያያዥ በሆኑ ጉዳዮች ላይ ሀሳቧን አጋርተናለች። በዚህ በመጨረሻው ክፍል ዶክተር አበባ የለውጡን ዳራ፣ የአብይ አህመድ ተክለሰውነት ቀውስ፣ የፋኖን ትግል ተአማኒነትና ልዕልና የመጠበቅ አስፈላጊነትና ተያያዥ ጉዳዮች ላይ ቁም ነገሮችን ታጋረናለች። አብራችሁን ቆዩ። በበቀላው ነኝ። ኢትዮጵያን በችግር ነው። ለ50 ዓመታት ሁሉ በፖለቲካ ችግር ምክንያት ብዙ ግፍና መከራ የደረሰባቸው ነው ዛሬ ላይ የደረሱትና ለውጥ መጥቷል የሚለው ተስፋ እጅግ ከፍተኛ ነበረ። እንደምታውቂው ይሄ ለውጥ በእርግጥም ኢህአዴግ ውስጥ የተደረገ ውስጣዊ ትግል ነው። ከዛ መሀል የመጡት ሰዎች እነ አብይ አህመድ አይነቶቹ ለኢትዮጵያ ኢትዮጵያኖች መስማት የሚፈልጉትን ኢትዮጵያን ከፍ ከፍ ማድረግ፣ ከዚህ በኋላ በሀገራችን ጭቆና ረገጣ አይኖርም፣ ማንም እስር ቤት አይታሰርም ያላግባቡ የሚሉ አይነት ተስፋዎችን በመስጠት የህዝቡንም ህልም እና ተስፋ እጅግ ከፍ ያደረገ አይነት ለውጥ ነበር መጥቷል ብለን ሁላችንም ተደስተን የነበር ነው። አሁን ያ ተቀልብሶ አገሪቷም ከባድ የሆነ ጦርነት ውስጥ ገብታ የትግራይ ጦርነት ራሱ ያደረሰው ጥፋት እና ሰቆቃ እንደምታውቂው ነው። በተለይ ደግሞ አማራው ላይ እጅግ መጠነ ሰፊ የሆነ ውድመት፣ ሰቆቃ፣ ግድያ፣ ማስሬፕ፣ ብዙ በበርካታ መቶ ወይንም በሺዎች የሚቆጠሩ ሴቶች እንደዚህ አይነት ግፍና መከራ ደርሶባቸዋል። ይሄን ሁሉ ስታዩ ለውጡን አንቺ እንዴት ነበረ የተቀበልሽው? እንደው ለውጥ መጥቷል ብለሽ ከልብ ተቀበለሽ ነበር ወይንስ እንደ አንዳንድ ኢትዮጵያን ይሄ ለውጥ ሊባል የሚችል አይደለም ከሚሉት መሀል ነበር? የአንቺ አቋም ከለውጡ ጋር እንዴት ነበር? ለውጥ ምናምን መባል አብይ ከመምጣቱ በፊት ፕሮባብሊ ፊው ዊክስ ለውጥ ማለት ምንድን ነው የሚል አርቲክል ጽፌ ነበረ። እነዚህ ኮመን የሚወጡት ጋር ወጥቶ ነበር ከመሆኑ በፊት አብይ እዚህ ከተማ መጥቶ በተናገረበት ማግስት እኔ ሁልጊዜ እንዳልከው በአማራውም ጉዳይ ሆነ በአንዳንድ በሴቶችም ጉዳይ በምናገርበት ጊዜ በግሌም ስለሆነ ብዙዎቹን የማደርገው የድርጅትና የምን ኮኔክሽን የለኝም። የሚረዱንና ድምፃችን የሚያሰሙልን የስዊድን ሬዲዮ የአንድነት የሚባል የስዊድን ሬዲዮ አለ። እነሱ በማግስቱ ነው የጠየቁኝ እና በማግስቱ ነው ቅድም ያልኩን ዲቲ ቱ ዋርን ይሄ ሰውዬ በጣም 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 አደገኛ ነው መናገር አለብኝ ብዬ እንግዲህ ምን ያህል ያ ሁሉ ሰው እልል እያለ የሚለው በሙሉ ሊበላ እንደሚደርስ አስበው። ለዚህ ነው እንዴት አልሰማህም ያልኩት። እና በጣም ከዛም የተለያዩ ቦታዎች በተለያየ አካባቢ ሄጄ በምናገርበት ጊዜ እንደመጣ ማለት ነው እንደመጣ እንዴት ፋታ ትሰጪውም እንዴት ያለሽ እንዴ እኔ የአእምሮ ቅድም እንዳልኩ የአእምሮ ባለሙያም ስለሆንኩ ብቻ አይደለም፣ ግን ሙያዬንም ከልቤ ወስደዋለሁኝ። ለህዝቡ ብዬ ስለሆነ የማደርገው የምሸጠው የምለውጠው ነገር አይደለም። እና በትክክል ካየሁትና ኦነስት ከሆንኩ በዛን ቀን የተናገረውን ንግግር ሰምቼ ከዛም በፊት መጽሐፉ ኦልሬዲ ወጥቷል። ኦኬ፣ ሁሉን ተመልክቼ ያለውን ተመልክቼ ነው። ሌላ ነገር የትኛው መጽሐፍ ማለት ነው? እኔ የአብይ መጽሐፍ እዛ ላይ አሁን ያልከውን የሚፈልጉትን ስጣቸው እና ከዛ በኋላ ዞር በሉ ትላቸዋለህ የሚለው እንትን አለ አለ እዛ። ኦኬ ሶ ቅድም እንዳልኩህ በዛ ላይ ደግሞ ዝግጁ የሆነ ቪክተም አገኘ። ኢትዮጵያውያን በተለይ አማራው ኢትዮጵያ የሚባል ነገር ሲነሳለት እንደሚወድ ልቡ ወከክ እንደሚል አጥንተው ተጠንቶ የመጣ ነገር ስለሆነ አማራውን በስር ለማስገዛት በቃ የኢትዮጵያ አንድነት ጎንደር ስትሄድ እንዲበል ምንት ስትሄድ የተባለ ነው እና ያንን ደግሞ ሰዎችን ቪክተማይዝ ታደርግና እንዲጠሙ ታደርግና ውሃ ትሰጣቸዋለህ እንደሚባለው ማለት ነው። እንዲራቡ አድርገህ ምግብ ትሰጣቸዋለህ። ከዛ በኋላ እንትን ነው የሚያመልኩት። እንደዛ ነው የተደረገው እና ያንን ስልጣን ከመያዙም እንደ አዝማሚያውንም አይቼ
የዘር ፖለቲካ የሚቀጥልባት ኢትዮጵያ ለወደፊት የጦርነት አውድማ ትሆናለች ነው የሚለው። ለውጥ ለማምጣት ምን ምን ያስፈልጋታል የሚለውን ፈንደመንታል መሰረታዊ ነገሮች አውጥቼ ከዛም በኋላ ሰውዬን ካየው በኋላ እንዳልኩ የተለያዩ ቦታዎች አውስትራሊያም እንዳጋጣሚ ነበርኩ፣ እስራኤልም በተለያየ ቦታ ሰዎች ኢንተርቪው አድርገውኝ ኡኡ እያሉ እንዴት ደፈርሽ፣ እንዴት እንዲት ያለሽ ይሄውና፣ እንደውም አቶ አበበ በለው ኢንተርቪው አድርጎኝ ከትንሽ ጊዜ በኋላ እንዴ ደርሰን መተን ይሄው ሰው ሁሉ ገብቶ አገሩ እንዴት ለምን ትቃወም ያለ እንዴ እስረኛ ፈቶ እንዴ እስረኛ እኮ የፈታው መታሰር የሌለባቸው ነው። ይሄ ደግሞ ከረንሲ እንዳለው ስለሚያውቅ ነው። አገራችን ደርሰን መጣን፣ በገዛ አገራችን የእሱን ፈቃድ እናንትን መፈለግ ነበረብን። ምን ያህል ኢትዮጵያውያን በማይንድ በአስተሳሰብ ዲቫሊዩ እንዳደረግን ቦታችን ዝቅ እንዳለ እና የተመታ ማህበረሰብ ኢትዮጵያዊነት ተጠምቶ ስለነበር ያን ሲሉት ዲሲ አካባቢ ከነበርክ አይተሃል። እና ያ እስከተወሰነ ጊዜ የተወሰነ ሰው ገዛለት፣ ግን ወዳው ህዝቡ አውቋል፣ ማንነቱንም አውቋል። አሁን ከአብይ ብቻ ሳይሆን የእኔ ትልቁ ከንሰር ትልቁ ያሳሰበኝና የአብይ አይነት ሰዎች መበርከታቸው በሱ ደረጃ ባይሆንም ህመማቸው የተክለ ሰውነት ህመማቸው በሱን ቦታ ባይሆን ይሄ ውስጣዊ ባዶነታቸውና የትንሽነት ስሜታቸውን አሁን በኢትዮጵያና በአማራው ህዝብ ላይ ሊወጡ የሚፈልጉ ግለሰቦች ናቸው እስካሁን ተሸክመውት ያሉት፣ እንደም አጅበውት የሄዱት በሱ መሪነት እናንተ ሰፖርት የምታደርጉት የነበረው እነ ግንቦት ሰባት የዜግነት ፖለቲካ የሚሉ እሱ እንደፈለገ ያድርገን ይግዛን ሺህ ዓመት ያሉ ሰዎች ናቸው። እነሱ ሞር ያሳስቡኛል ከአብይ የበለጠ። የአብይ ህመም ግልጽ ነው። ይሄንን ሊሸከም የቻለ ምሁርና የኢትዮጵያ ፖለቲከኛ እዚያ አካባቢ ያለው ፓርላማው ምኑ ይሄን ሰውዬ አይቶ ሊሸከም የቻለበት ምን አይነት ጉዳት ቢደርስበት ነው? ምን አይነት ህዝብ ቢሆን ነው? ምን አይነት ወዳደር ቢሆን ነው? እሱን ሁላችን በየፊናችን መመርመር ያለብን ነው። እና እሱ ነው ሞር የሚያሳስበኝ ለማለት ነው። አብይ አጠገብ ያሉ ሰዎች ዶክተር አበባ ጥሩ ጥሩ ነጥቦች አንስተሻል፣ ግን ቅድም እንዳልሽው ይህ ህዝብ የለውጥ ማቱ ራሱ ነው። ውሃ አስጠምተ ውሃ ስትሰጪው ያልሽው ነገር ትክክል ነው። በእርግጥ ወደኋላም ዞረን ስናየው እንደዚ አይነት ነገር ነው ያለው። ኢትዮጵያ ህዝብ ነፃነትን የተጠማው ለበርካታ አስርት ዓመታት ነው። በታሪኩ በሙሉ ነፃነት ፈላጊ ህዝብ ነው። ለነፃነቱም የተዋደቀ ነው ነው ኮሎኒያሊስት ሲመክት እኮ ነፃነት እንፈልጋለሁ ብሎ ነው እንጂ ያለዛ እንደሌላው አፍሪካ አገሮች ወይም እንደሌሎች አገሮች እጅ ሰጥቶ በቅኝ ይገዛ ነበር። እንደዚ አይነት ህዝብ አይሆን እና ይሄ ለነፃነት ሟች የሆነ ህዝብ በጭቆና ኖሮ ነፃነትን ሲናፍቃት ኖሮ ነፃነት ነፃነት የሚል መሪ ሲመጣ አለመታለሉ ወይንም መታለሉ እንዴት እንደው ሊገርመን ይችላል ብዬ አምናለሁ። ምክንያቱም እኔ ራሴም ልጅሽ ከአሁን ወደኋላ ዞሬ ሳስበው ከታለሉት መሀል ነበርኩኝ። ለምን በመሪዎች መሪ ስለ አገሩን ከፍ አድርጎ ሲናገር ሰምተን አናውቅም፣ አንደኛ ነገር። ሁለተኛ ነገር ደግሞ ነፃነት ራሱ ስሟን ሲጠራት ሰምተን አናውቅም በመሪ ደረጃ። እና ይሄ ሲናፍቀው የነበረ የመብትና የነፃነት ረሃብ ያለበት ህዝብ በመሆኑ ቅድም እንዳልሽው እነሱ በእርግጥም አሁን ወደኋላ ዞርን ስናየው አጥንተውት ነው የሚመስለው። ምን ብንል ነው በህዝብ ዘንድ ተቀባይነት ልናገኝ እንችላለን የሚል አይነት ስሌት ያሰሉ ይመስለኛል። እኔም ከአንቺ ጋር እስማማለሁ። እና በዛ ደረጃ ህዝቡን እንደምታውቂው ከእኛም አልፎ አብይ አህመድ በዓለም ደረጃ ራሱ ሲወደስ የነበረ ነው። ትላልቆቹ ሜንስትሪም ሚዲያዎች ራሱ በቃ የአፍሪካ ኦባማ መጣላት እንደው ልዩ የሆነ አፍሪካዊ መሪ ተገኘ እየተባለ ነበር ሲወደስ የነበረው። በኋላም የኖቤል ፕራይዝ ሁሉ ተሸላሚ የኖቤል የሰላም ተሸላሚ ሁሉ ለመሆን በቃ እና አጀማመራቸው በጣም ፓወርፉል የነበረ አጀማመር ነበረ። የህዝቡን ልብ ከማግኘት እና ህዝቡን የእነሱ ደጋፊ ከማድረግ አኳያ እና አንቺ የታዩሽ ምልክቶች እንደው ስፔሲፊክ የሆኑ ምልክቶች ምን ነበሩ? በአብይ አህመድ የሚሆን በአጠቃላይ መጣ በተባለው ለውጥ ላይ ምን ነበረ ጥርጣሬ እንዲያድርብሽ ያረገሽ ወይም ያረጉሽ ጉዳዮች? እንዴ በግ ሰዎች ሽግግር መንግስት ይቋቋም ይሄ ሁሉ ይቀር የጎዳን ነገር ይሄ ነው ብለው ሲነግሩት እኔ አሻግራቸዋለሁ አለ።
አለቀ እኮ እዛ ላይ ኢፒአርዴፍን ልናፈርስ አልመጣንም አለ። እና የሚናገሩትን የሚናገረውን ነገር ብትሰማ ምንም የሚያጠራጥር እንዳልኩህ ሰውን አልፈርድበትም። ለምን እንደዛ ሲባል ተከተላችሁት፣ ለምን ተታለላችሁ? በጭራሽ አያሰኝም፣ ተገቢ ነው። ምክንያቱም አያውቁም። እኔ ያየሁበትን ማለት ነው። አሁን ዝርዝሩን ባልነግርህም ያየኋቸውን ባህሪያት ከንግግሩም፣ ከናርሲሲስቲክ ፐርሰናሊቲው፣ ከምኑ ንጉስ ሆናለሁ እኮ ነው ያለው። የመጀመሪያ ቀን አላስቻለውም እንኳ ያን እንኳ ኢምፐልስ መያዝ አይችልም። ኢምፐልሲቭ ነው ገባ። እና ብዙዎቹን አለ እኮ ብምልል ነፍስ ያለው ሰው አይሄን አሁን አለ ምናምን ማለት ነበረበት። እና በኢምፐልስ ነው ይሄ ጥማቱ ውስጡ ያለው የባዶነት እና የውስጡ ጉዳት ቀላል አይደለም። አብይ ያለው እና ቀላል አይደለም ሪሊ። ስለዚህ እኔ እንዳልኩህ የእሱ ሳይሆን የእሱ ችግር ሳይሆን የአማራውን ሕዝብ በተለይ መሸከማቸው ይህንን ሰው ኢትዮጵያን ስለወደደልን ወይም እንደዚህ በሚል በመታለል መሸከማችን የበለጠ እንትን ይላል። አጀማመሩ ላይ እንዳልኩህ ራሱ እኔ ሲሸለም ችግር እንዳለው ነው የታየ። የሰላም እንትን ኖቤል እንትን ሲሸለም ብዙ የዓለም ፖለቲካዎችን፣ የዓለም ኃይል አሰላለፎችን፣ የጭቁን ህዝቦችን ታሪክ፣ የአውሮፓውያኖችን ሚና፣ የአሜሪካኖችን ሚና ጠንቅቀን ካወቅን ጥልቅ በሆነ በሳይኮሎጂ ሳይኮሎጂ ኦፍ ኦፕሬሽን ዓለም ውስጥ ያሉትን ነገሮች እነማን ለምን እንደሚሸለሙ ማወቅ ይቻላል። ሀሳብ ሊሰጠኝም ይችላል። ይሄ ሰው ምን ስላደረገ ምን አይተው ነው? አንደኛ። ሁለተኛ አፍሪካ ባይሆንና ኢትዮጵያ ባትሆን ኖሮ ወዳው ነበር የሚቀሙት። 30 ሰው እንኳ ቢገል ኖሮ አገርን ያህል ነገር ታይቶ የማይታወቅ ነገር እያጠፋ በሚሊየን እየተባለ እኮ ነው ሚሊየንስ በስደት ላይ የሚኖሩባት በገዛ ሀገራቸው ላይ ተፈናቅለው በስደት የሚኖሩ ናቸው። ይህንን የሚያደርግ ሰው ይህን መመለስ አለበት። እንኳን ለሰላም በሀገር ውስጥ የምታደርጋቸው በደሎች ግን እኛ ማነን? ማን ብለው ነው የሚያዩን? እኛ ራሳችንን ዝቅ በማድረጋችን ዲቫሊው በማድረጋችን አውሮፓውያንና አሜሪካኖች የበታች አድርገው ነው የሚያዩን። ዲቫሊው ነው የተደረገው፣ በዜናም በምንም በሁሉም ብታየው። ስለዚህ እነ ክሊንተንም ቢሆን ሹመው ሲልኳቸው እነ መለስን ያም ንቀት ነው። ኢትዮጵያ ላይ የቆየ ታሪካዊ ንቀት አለ፣ ታሪካዊ መቀናቀን አለ። እሱን በሌላ ጊዜ ሌላ ሀገር ቢሆን ያስመልሱት ነበር። ሊሸለምም አይገባም። አንዳንድ የአውሮፓውያን ፕሮግሬሲቭ እንትኖች ቀብድ ነው የሚሰጡት ይሏቸዋል። አፍሪካ መሪዎች እንዲህ ሲሰጡ ወደፊት ለሚሰሩት ስራ ሊያደርጉላቸው እንደሚችሉ የእሱን አእምሮ አተውት አይደለም። እንኳን የተማረ ሳይኮሎጂስት ማንም ተራ ሰው ያውቀዋል፣ ጤናማ እንዳልሆነ ምን ሊገዛው እንደሚችል ምን ሊያደርግልህ እንደሚችል ለምን እና እሱን የእሱን ባዶነት እሱን ውስጡን እስከሞላህለት ድረስ እንኳን ኢትዮጵያን ማወደስ ሌላም ነገር ማለት ይችላል። ውስጣዊ አጥፊነቱን ዲስትራክቲቭነቱን ሳይቀይር ሳይለውጥ። ስለዚህ አንዱ እሱ ነው። አሁንም ደግሞ እሱ ብቻ አይደለም፣ ተከታዮቹም አማራውን ይህም ኢትዮጵያ ሕዝብ ቶሎ ብሎ አሁን እንደምናየው ቀይ ባህር ምንትስ አማራው ይሄ እንደ ድሮ ልቡ የሚዋለል እየመሰላቸው የአብይን ፈለግ የተከተሉ የፖለቲካ ግለሰቦችና ቡድኖች አማራውን አሁን አማራውን ልክ እንደ ከረንሲ ነው ያዩት እና ከሌላ ትግላቸው ቅድም አይመለከቱትም ነበር ላልከው በኢትዮጵያዊነት ነው እንጂ በአማራነት የማይለው በሙሉ ዛሬ አማራው ይልሃል። ለምን አማራውን እንዲህ ካልከው ይታለላል ነው እና ኤኒዌይ፣ ዶክተር አበባ ደጋግመሽ ያነሳሽው አንድ ጉዳይ አለ። እንደ ባለሙያም አብይ አህመድ በአንቺ ግምጋሜ ጤነኛ አይደለም የሚል ነገር ደጋግመሽ አንስተሻል እና እንደ ስነ ልቦና
ናንዳምሮ ባለሙያ አብይ አህመድን እንዴት ነው የምታዩ? ምን አይነት ምልክቶች አሉ? እርግጥ ይሄ የተጠና ጉዳይ ነው። አምባገነን የሚሆኑ ሰዎች ትልቅ የሆነ የስነ ልቦና ቀውስ ኢንሴኪሪቲ ያለባቸው ሰዎች እንደሆኑ ብዙ ምሁራንም ይናገራሉ እና ያንቺ ግምጋሜ እንዴት ነው? አብይ አህመድ እንደ ሰውም እንደ መሪም ጤነኛ ነው ወይንስ የታወከ ሰው ነው ብለሽ ነው የምታምኚው? እንግዲህ አንድ ነገር ላስተካክል አቶ አበበ፣ ከጤና ባለሙያነት በተለይ አእምሮ ጤናን በሚመለከት ሰዎች አእምሮ መታወክ ይገጥማቸዋል። የተለያየ ቀውስና የህመም አይነት አለ፣ ዲፕሬሽን አለ፣ ኤንዛይቲ አለ፣ ምን አለ። እነዚህ ሁሉ ህመሞች ናቸው። ልክ ፊዚካሊ ዳያቤቲክስ ምን ምናምን እያለ እንደምንለው እና ሊከበሩና መጥፎ ናቸው ማለት አይደለም። ዲፕሬሽን ያለው ሰው ጥሩ ሰው ሆኖ ጥሩ አመራር ሊሰጥ ምናምን ይችላል። ስለዚህ እሱን እንለየው። ህዝቡ ደግሞ መሬት ከሆነ ሌላ ችግር አለው። ግን ህመሙ ግን የሱ እነዚህም አይነት በሽታዎች ቢኖሩበት ተክለ ሰውነታዊ ቀውስ ማለት የተለየ ነው። ፐርሶናሊቲ ዲስኦርደርስ ከነዚህ ከምንላቸው ሜጀር እንትኖች ለየት የሚያደርገው ነገር አለ። ዊን ሳይኮፓቲክ የሆኑ ፐርሰናሊቲያቸው ራሱ ተክለ ሰውነታቸው ራሱ የተቃወሰ ነው። ራሱን የቻለ ህመም ነው። የተክለ ሰውነት ቀውስ ነው እሱ ያለበት። እና እነዚህን አሁን ዝም ብሎ እንደው በደፈናው በፐርሰናሊቲ ዲስኦርደር ውስጥ ዊን ዳ ፐርሰናሊቲ ዲስኦርደር ፐርሰናሊቲ የተክለ ሰውነት ቀውሱ በናርሲሲስቲክ በምንለው ማለትም ራሱን ከመውደድ የተነሳ ራሱን ሊያጠፋ በሚያስችል የራስ ፍቅር የሰመጠ ማለት ነው። በአንድ በኩል በራሱ ፍቅር የተዋጠ ማለት ነው። ሆኖም ብዙ ብራንቾች አሉ፣ ብዙ ክላስተርስ አሉት። ዲክታተርነትንም፣ ጭካኔንም፣ ውሸትንም ሁሉንም ነገር የሚይዝ አለ። ዝናን መፈለግ ይሄ ራሱን ዲሉዥናል መሆን እኔ እንዲህ ነኝ፣ እኔ ሁሉን አውቃለሁ፣ ሁሉን አደርጋለሁ ምናምን። እነዚህ ሁሉ በናይን ሌቭል አሉ። ሚኒንግ አንድ ሰው በቃ ይሄ ዝም ብሎ የማይረባ አቶ እንትና ጉረኛ ነው አቶ እንትና ምናምን ብለህ የምትተው ነው ማለት ነው። መልግነንት የሆነው ልክ እንደ መጥፎ ካንሰር በሁሉም የሁሉም አይነቶች በሽታ ያለበት ተክለ ሰውነት ነው እሱ። በነዚህ በፐርሰናሊቲ ዲስኦርደር ውስጥ የተለያዩትን ሴክተሮች ሁሉ የያዘ ነው። አንድ ከዛ ላይ እንግዲህ ሌሎች ፋክተሮችም ይኖራሉ እና በዛ ደረጃ ቀውስ ያለበት ለኃላፊነት ሊቀመጥ የማይገባው አንድ። ሁለተኛ ፓወር ልትሰጠው ልክ አሁን ለሕፃን ልጅ እሳት እንደምትሰጠው እንደማለት ነው። ፓወር የሚያሰክራቸው ነገር ነው። ስለዚህ አንድ ግለሰብ ዝም ብሎ ናርሲስቲክ ሆኖ ቤቱ ቤተሰብንና ምን እያንገላታ መኖር ይችላል። ግን የሀገርን ያህል ስልጣን በምትሰጥበት ጊዜ ግን ይሄ ነው ቅድም ያልኩ የኢትዮጵያን ምሁራን ትልቅ ትልቅ ታሪካዊ ስህተት ነው የፈጸሙት። ይሄንን የትኛውም ፊልድ ይሁን የትኛውም ሙያ ይሁን የማየት እና የመመርመር ችሎታው አንድ አይነት ነው። የመመርመር ስቴሚና የማወቅ ዲፕሊ በጥልቀት የመመልከትና ለነገሮች ክላሪቲ ግልጽነትን የማየት መሳሪያ አለው። ይሄን እያየ ይሄ ሰው ጤነኛ አይደለም ከዚህ አንጻር ነው ኳሊፋይ ላባባል ነው ይሄ ሰው አደገኛ፣ አጥፊ፣ በጣም ዲስትራክቲቭ የሆነ ስልጣን ላይ ሊቀመጥ የማይገባውን ማለት የነበረብን እኛንን እና ይገርመኛል ይሄ እንደ ህብረተሰብ የእሱ ቢጤዎች ለካ አሉን። ኦን ስሞለር ስኬል ገባ የእሱ ቢጤዎች አሉ፣ ቫይኬሪየስሊ ትሩ ሂም የሚኖሩ የእሱ አይነት በሽታ ያላቸው የእሱ ወዳጅ በመሆን የራሳቸውን የውስጥ ባዶነት ሁሉ የሚያሟሉ ጥቂትም ቢሆኑ ጥቂት ናቸው። ህዝቡ አሁን አውቋል፣ የሚታለል የለም በማንነቱ እና ይሄ ተደራርቦበት ነው እና በሽታ የዛ አይነት ሊገባ በታሪካችን ሊኖር የማይገባ በጣም የጭካኔዎች ሁሉ ኢምባድመንት የመጥፎ ነገሮች ሁሉ ኢምባድመንት ነው። ግን የእሱ ብቻ ሳይሆን ይሄንን ሊያራምድ እና ሊሸከም የቻለ ምሁር መፍጠሯ ኢትዮጵያ
ወይም ደግሞ ያለው ምሁር ሚዛን ሊደፋ ለመቻሉ የፐብሊክ ምሁራን የምንላቸው ቁጥራችን አለመብዛቱ የኔ ቢጤውል ማለት ነው አለን ብዙ ሰዎች ግን ሚዛን ሊያስደፋ በሚችል ደረጃ ይሄ ሰው አንድ ቀን ኖር የለበትም በህግ መነሳት አለበት ይባል ነበር ባደረጋቸው ነገሮች እና ለአንተ ዝርዝሩን ሁላችሁ ስለምታውቁት በየለቱ በሚያወራው በሚናገረው አንድ ሺህ ገጽ ማውጣት ይቻላል እና በሱ አላታክታችሁም ናርሲሲስቲክ ፐርሰናሊቲ ዲስኦርደር በሚባልበት ጊዜ ምንድን ነው የሚለውን እስካወቃችሁ ድረስ በስልጣን ላይ ሊኖር አይገባም ብዙ ከስልጣን መውረዱ አይቀርም ግን ብዙ ብዙ ጥፋት አጥፍቶ መሆን የለበትም ይሄን ለማለት ነው አመሰግናለሁ ዶክተር አበባ እንደው አንድ ጥያቄ ላንሳ ያጠቃለለ ነው ውይይታችን የዲያስፖራው ሚና አሁን በዚህ በዲያስፖራው እንደምታቀው አማራው ወይንም ደግሞ ሌላው ኢትዮጵያዊ ባጠቃላይ ንቁ ተሳትፎ አለው በሀገሩ ፖለቲካው በቀጣም ይሁን በተዘዋሪ በተለያየ ሌቭል ንቁ ተሳትፎ ያረጋል በሌላም በኩል ደግሞ ይሄ አውንታዊ ማሉታዊም ተጽዕኖ አለው አገር ቤት በሚደረጉ ትግሎች ላይ you know ብዙ ሰው you know ሁሉ ነገር ልምራ የሚላለ ከውጭም ሆኖ ልዘውር የሚላለ ከዲያስፖራ ሆኖ መሬት ላይ የሚደረገውን ትግል ሁሉ በበላይነት ልቆጣጠር የሚል አይነት ሁሉ ስሜት ያለው አለ ይሄም ደግሞ በብዙዎች ዘንድ አለመግባባት ይፈጥራል መከፋፈል የበለጠ ይፈጥራል እና የዲያስፖራው ሚና በተለይ አገር ቤት መሬት ላይ ለሚደረገው ትግል ምንድነው ሊሆን የሚገባው አንቺ እይታ ይሄን የማንሳው ቀደም ካልኩሽ ከክፍፍሉም ከንትርኩም አንፃር ማለቴ ነው ንትርክና ክፍፍል በትግል ውስጥ ይኖራል እስከተወሰነ ድረስ እና ብዙ ምንትን ሳንለው ብዙ ፊውል ሳንሰጠው እንደ በሂደት ውስጥ የሚከሰቱ ናቸው በተለይ አማራው ትግል መጀመሪያ ላይ እንዳልነው በኋላ ነው የነቃው የደረሰበትን አደጋ በተለያየ መንገድ እያየ በዚህ መልኩም ተደራጅቶ በዚህ መልኩም ተንቀሳቅሶ የማያቅበት ሁኔታ ነበርና ብዙ ውጣውረዶች ይኖራሉ ቻሌንጆች ተግዳሮት ይኖራሉ በመከፋፈልም በመጥራትም ባለመጥራትም በመውደቅ በመነሳት ነገር ግን ፋታ ስለለለን ያለው ችግር ደግሞ የገጠመን ጠላት ደግሞ አጥፊ ቅድም አሁን ስንነጋገር እንደነበረው አጥፊ ሰው ስለሆነ ለዛ ለግጀሪ የለንም ብዙ ውጣውረዶችን ወይም ንትርኮችን ወይም ቅራኔዎችን ለማስተናገድና በውጭ የምንገኝ ኢትዮጵያውያን አገሩን የሚወድ ሁሉ ሰው አይደለም ኦኬ አገሩን የሚወድ ኢትዮጵያዊ በተለያየ ደረጃ መደራጀት ይችላል እኔ ከሚያስበኝ ነገር በአገርም ውስጥ ሆነ በውጭ የፋኖ ቅድም እንዳልኩ የፋኖን ኢንተግሪቲ መጠበቅ የመጀመሪያው ኃላፊነት ነው በውጭ ያለው ይህ ማለት ለቨልነራብል እንዲሆንና ለችግር ለኮራፕሽን ለአንዳንድ ነገሮች የሚያመቻች ስራ ከመስራት እንድንቆጠም ማለት ነው ኢንተግሪቲው መጠበቅ ምክንያቱም ውስጥ ያሉ ሰዎች ከችግራቸውም ከኖሯቸውም ማፍለቅ ይችላሉ መሪ የተለያዩ ነገሮችን ማየት ይችላሉ በማይገባ ቦታና በማያስፈልግ አካሄድ ልምራችሁም ማለቱም ስድብ ሊሆን ይችላል ነገር ግን በውጭ ያሉ ለምሳሌ የፐብሊክ ምሁራን የምንላቸው እኔ ከተወሰኑ ጓደኞቼ ጋር እየተገናኘን የምንወያያቸው ነገሮች አሉ ምንድነው የምናደርገው በምን መንገድ ልንቀንስለት እንችላለን የፋኖን ገዛ በምን መንገድ ማገዝ እንችላለን ከዚህ ከማቴሪያል ከገንዘብ ከሚደረገው አስተዋጽኦ ባሻገር ማለት ነው ጊዜው ስላለን መሳሪያው ስላለን አርቆ ማሰብ ያሉትን ሁኔታዎች መመልከት ስለምንችል እነዚህን ሁኔታዎች በማጥናት ለኢንተግሪቲው ለሚደርስ ድል ጫፍ ላይ ያለ ኃይል ነው ፋኖ እድል አፍ ላይ ሆኖ እንዳይቀማ እንዳይቀለበስ ሊደረጉ የሚገባቸውን አስተዋጽኦ ለማድረግ የራሳችንን ጥናት እናካሄዳለን እንወያያለን ከዛ ውስጥ አሁን እንዳልኩ ኢንተግሪቲውን በተቻለ መጠን በመጠበቅ በውጭ ያሉ ሰዎች ከሚያደርጉት
የፋይናንስ አስተዋጽኦ ያንን ደግሞ ገንዘብ ስላዋጡ ይሄን አድርግ ይሄን አታድርግ ነውር ነው ማለት ፋኖ መርሰነሪ አይደለም ፋኖ የነጻነት ታዋቂ ነው እና ፋኖ ግን አንዳንድ ጊዜ ስለሚመስለን ውጭ ያለው ሰው በገንዘብ አለው ምናምን ስለሚመስለን እንጂ ሁሉን ነገር ወደ ውስጥ ከተመለከትንም በእኛም እንኳን ዲፔንድ ማድረግ ላይኖርባቸው ይችላል። ስለዚህ ኢንተግሪቲያቸው ልዕልናቸው እንዲጠበቅ የተነሱት የራሳቸውን መብት አስከብረው ከዛም ደግሞ ጸረ ኢትዮጵያ ስላልሆኑ ከሌሎች ኢትዮጵያውያን ወገኖቻቸው ጋራ በመሆን እኔ ይሄ በጎሳ እንዳለፈው እንደ ኢፒአርዴፍ እንዳደረገው ተለጣፊን በመፍጠር ማለት ያለ እንደዛ አይነት ላለ ማለት ነው የጎሳ ፖለቲካ መቆም ስለሚኖርበት ወደፊት ቀጣይነትና የሁሉም ህልውና ተከብሮ እንዲኖር ከተፈለገ የጎሳ ፖለቲካ መወገድ የጎሳ ስርዓት መወገድ አለበትና ከማህበር ከሰፊው የኢትዮጵያ ህዝብ ጋራ የነሱንም ሙያ የነሱንም ወኔ ለሌሎች ወገኖቻቸው ያስተላልፉ ቀደም እንዳልኩት በሌሎች ክፍለ ሀገር ትግላቸውን አጠናክረው ከህዝባቸው ጋር ውጭ ካለነው ጋር ምንም አስፈልጊ አይደለም። እኛ ምንናገረው ለጥቂት ሰው ነው ኮሚደርሰው ዘ ሶም የኢትዮጵያ ህዝብ ኢንተርኔት ሰርቪስ ምን ያህል እንዳለ አስበው። አሁን ሲጅ ላይ ነው ጠቅላላ ያማራ ህዝብ አክቹሊ በርሃብ ሊጎዳው እየፈለገ ነው እህሉን ያባከነ ነው እነዚህን መቼ መዘርዘር አስፈልግም በሚል ነው ያልጠቀስ ነው በተለይ በበሽታ በምን የኢትዮጵያን ህዝብ አመን ምኖ ምን ብሎ በተለይ ደግሞ ያማራውን ሊነሳ በማይችልበት ለማስቀመጥ ነው አብይና ቢጤዎቹ የሚሰሩት። እንዴ ይሄ ከሆነ እኛ በጣም ጥንቃቄ ልናደርግ ይገባል። ስለዚህ አቅማቸውም እዛ አገራቸው ውስጥ ነው። ይሄው ከአገራቸው አይደል እንዴ ትላንትና ዱላ ማያዝ የለብህም የተባለ ያማራ ማህበረሰብ ዛሬ ታጥቆ ራሱ መብቱን ያስከበረ ነው። ስለዚህ ያሁንም ያንን እድል ላይ ለማድረስ በውጭ ያሉ የውጭ ሀገር ሰዎች የኔ ትውልድ ያደረገው ውጭ ሀገር የነበሩ ኢትዮጵያውያን ወጣቶች ምን ወደ ሀገራቸው አሜሪካ ምንድነው ፈረንሳይ ምንድነው ምንትስ ምንድነው ብለው ነው ገብተው የታገሉት። ያኔ ማድረግ ኃላፊነትና ስጦታ መታደል ማለት ነው። ያን ማድረግ የሚችል ስሜት ያላቸው እሱን ያድርጉ። ሌሎች ደግሞ ድርጅታዊ አሰራር ምንድነው ሳይደራጅ በድርጅታዊ ሳይቀነባበር ዝም ብሎ በየተለያየ ግሩፕ እየተነሳ ፋኖንም ደጋፊ ነኝ ተቃዋሚም ነኝ ምንስ ቢል ዝርክርክ እንዲሆንና ለጠላት እንዲመች ያደርጋል። ስለዚህ የውጭ ያለው አገር ገብቶ መታገል የሚፈልገው አገር ገብቶ ይታገል፣ በውጭ ደግሞ የውጭ ኃይሎች ሊሰሩ የሚችሉት ነገሮች መስራት። አለበለዚያ ግን የቅራኔ ምንጭ መሆን የለበት። ለፋኖ በምንም አይነት ህሊና ያለው አማራ አሁን የደረሰበትን ትግል በአያቶቹ በቅድመ አያቶቹ ጥበብ መሰረት ሳትነጋገር ባይነት ባባለህ እንደሚባለው በዛ መሰረት እንትናቸውን አቅጣጫቸውን ይዘው መጓዝ ነው እንጂ የከሌ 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 በጣም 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 ከሚገባው በላይ ኢሪስፖንሲብል ኃላፊነት የጎደለው ስራ ነውና ለልናው መጠበቅ አለበት። ያውቃሉ ብዬ ነው ተስፋ ማደርገው። አገራችን ውስጥ ያሉ ሰዎች ከትግላቸው ከመሃላቸው መሪ ማውጣት ይኖርባቸዋል። እኛ ደግሞ ለዚህ ለተሳታፊው አሁን እንደዚህ አይነት እድል በመናገኝበት ጊዜኛ ይሄን ሐሳብ ነው እንዲሰሙ የምንፈልገውን። በውጭም ላለው በውስጥም ላሉት ፎከስድ ሆኑ፣ ባላችሁ መንገድ ሂዱ። ውስጥ ጉልበት ውስጣችሁ ነው ያለው፣ ኃይልም ሀብትም ንብረትም ሁሉም ውስጣችሁ ነው ያለውና እኛ ውጭ ያለው ሰው የለት ጊልቱን ለመወጣት ምናየው ያሳዝነናል፣ ምንም ምንለ ያሳዝነናል። እና ትንሽ ፍራንክ ካዋጣን ለራሳችን መንፈስ ይረዳል እንጂ ለነሱ እርዳታ ለነሱ እንትን ማለት አይደለም። እንደ ፌቨር እንደምንሰራ መቆጠር የለበትም። ያደረግነው ለራሳችን ህሊና ነው፣ እንደዛ መቀጠል አለበት። ግን በአማራው በዚህ ዝም ብሎ አሁን በተያዘው የድርጅቶች አሰራርና አካሄድ ሊቀጥል አይችልም፣ ለአደጋ ይጋልጣል። ስለዚህ ሰብሰብ ብሎ ወደ ሁለት ወደ ሶስት ደረጃ ወደ ኋላ እንዳይመለስ የፋኖ እንትን እዚህ ያሉት ይሄ
ሚዲያው በጣም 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 ዝም ብሎ ስንት ትምህርት መማር እንችላለን? ቅድም ስለ ጤና ጠይቀኛል፣ ስለ ታሪክ የተበላሸ ትርክት አለ። ይህን በሙሉ ማይንዱን አእምሮውን እንዲያጸዳና እውነተኛ መረጃዎች አእምሮ ውስጥና እውቀትን አእምሮ ውስጥ እንድንከት ሚዲያው ሊያገለግል ይችላል። ለእንደዛ አይነት ብዙ ስራ አለብን። ግን የፋኖን እንትንና ይሄ የሚደረገው አካሄድ ግን ትንሽ አሳሳቢ ነው እና ልንቆጠብ ይገባል። መልካም ዶክተር አበባ፣ ይሄ ስርጭታችን እዚህ ዲያስፖራም እንዲሁም ደግሞ በመረጃ ቲቪ አማካኝነት በሳተላይት ሀገር ቤት ይደርሳል እና ዲያስፖራ ላሉ ኢትዮጵያውያኖች በተለይ ደግሞ አሁን ግፍና መከራ የገጠመው የአማራው ሕዝብ ነው እና እንዲሁም ደግሞ ሀገር ቤትም ላለው አማራውም ይሁን ኢትዮጵያዊው የምታስተላለፊው መልእክት ካለ የመጨረሻ ድልስትሽ። እሺ፣ እኔ ፋኖ እና የአማራው ማህበረሰብ ፋኖነት እና ኢትዮጵያዊነት አሁን ባለበት ደረጃ ተንጸባርቆ እንዲወጣ በመሆኑ ይሄን ደግሞ ድል ከእጁ እንዳይቀማ ከአንበሳው መንጋጋ እንዳይወጣ ከፍተኛ ጥንቃቄ የሚደረግበት ነው። በማሰብ እና በማስተዋል የመፍትሄውን ችግሩን ምንነት ተገንዝበናል፣ መፍትሄውንም አውቀናል። ተግባራዊ የማድረጎች ላይ ነው ያለ ነው አሁን እና አገር ውስጥ ያሉ ኢትዮጵያውያን በአጠቃላይ ፋኖነት ይጀምሩ ባይ ነኝ። እኔ ፋኖነት እኔ እንደውም በግል ይሄን ስናገር ሌላውን ብሔረሰብ ማለት ነው፣ ቅድም እንዳልሽው ሌላውን ማህበረሰብ አፋሩ፣ ሶማሌው፣ ምክንያቱም ነገ ወደ እነሱ ይመጣል። አሁንም እንዳልኩት የአብይን ባህሪ ማወቅ አለባችሁ። ይሄ ከሆነ ምንም ነገር አይመልሳቸውም ካለማስቆም በስተቀር እና ማስቆም የምንችለው ደግሞ በዚህ በጋራ በመሆን ነው። ስለዚህ ከፋኖ ጎን በፋኖነት መንፈስ ከፋኖ ጎን ቆሞ በየቦታው ሌሎችም በወላይታ በሲዳማ በምን ያለው መነሳት ይሄ ለወደፊት ለዘለቄታ ለኢትዮጵያ ፈውስ የሚሆን ሂደት ይመስለኛል። ያ እንዳይጨናገፍብን ከፍተኛ ጥንቃቄ ማድረግ ያስፈልጋል ነው የምለው። ውጭ ላለውም ትንሽ ወደኋላ ሳብ ብንበልና ሌላው ሀገር ውስጥ ላለውም በተለይ ደግሞ አዲስ አበባ ላለው በላያቸው ላይ እኚህ ቅድም ብያለሁ ዓለም አቀፍ የኢትዮጵያ ሴቶች ድርጅት በአረብ ሀገር በሚጎዱ ሴቶች በጣም ብዙ ስንታገል ነበረ 15-20 ይርስ ኤጎ የሚደርስባቸው መከራ አስበው ከሀገሯ ወጥታ እሰው ሀገር ገብታ በአረብ ሴቶች በአረብ ወንዶች ሲንገላቱ ገንዘብ አጠራቅመውን ብለው መጥተው የሰሩትን ቤት እላያቸው ላይ ሲያፈርሱ ልጆቻቸው ጅብ ሲበላ አዲስ አበባ የአዲስ አበባ ሕዝብ ልክ እንደ በሰመመን ላይ ሆኖ ጎርፍ እንደሚወስደው እንደሚባለው ከማለቁ በፊት መንቃት። እኔ እንዳልኩ እኔ በጦርነት አላምንም። የሰላም ሰው ነኝ በግሌ ማለት ነው። በግሌ ሄጄ እንደማልዋጋ አሁን አውቀዋለሁ። ግን በዚህ መንገድ ተነስተ ካልመከትከው በስተቀር እልቂትና ጥፋቱ እንደሚቀጥል። ስለዚህ በሰላም የምናምነው የኔ ቢጤ ሰዎች በአዲስ አበባ በፍርሃት እንትን ከመታሰር ማድረግ ያለባቸው ብዬ የማምነው የራሳቸውን ሰቆቃ ባጭር ለማድረግ እልቂትን ለመቀነስ ነገ በእነሱ ቤት መታረድ ምን ሁሉ እያንዳንዱ ቤት ማንኳኳቱ ስለማይቀር ምንድን ነው ማድረግ ያለባቸው? የጦርነቱን የፋኖን ትግል መደገፍ። እንዴት ነው የሚደግፉት? በሰላማዊ ትግል አድማ፣ የስራ ማቆም አድማ፣ እንዲህ የመሳሰሉ ነገሮችን በተቀናጀ እና በተደራጀ መልክ ቢደረግ ለፋኖ ትልቅ ደጀን ነው። ፋኖም ለሌሎቹ ደጀን ይሆናል። ስለዚህ በየከተማው ያሉት ትልልቅ ከተማዎች የስራ ማቆም አድማ ለማድረግ ይሄ አሁን እንደተጀመረው ዝም ብሎ በአደባባይ በዩቲዩብ በማውራት ሳይሆን በዚህ ቦታ እንዲህ እያደረግን ነው እንዲህ እያደረግን ነው የሚለው መቅረት አለበት። አንደርግራውንድ እንደውም እኔ ሁለት ነገር ልጥቀስና ልጨርስ። አንዳንድ ሰዎች ሲሉ ከሰማሁት ነው የሐማስ አሁን ያደረገውን ጥቃት ለማድረግ እንዴት ቻለ ብለው ባለሙያዎች በሚወያዩበት ጊዜ እና አንዱ ወዳጅ የሚነገረኝ ነው ላለፉት ጥቂት ዓመታት ይህን ፕላን ሲያደርጉ
በቴሌ በምንድን ነው በቴክኖሎጂ በኤሌክትሮኒክስ ምንም አይነት ኮሚኒኬሽን አያደርጉም ነበር። ልክ ባክ ቱ ዘ ኦልድ የድሮ አሰራር እግር በግር በመልእክት ሰው በሰው ነው ያቀነባበሩት እና የሞሳድን እንትን ሊያገኘው አልቻለም ነበር። አንድ በል ይሄ በጣም ኢምፖርታንት ነው። ይሄ ዝህ ለእኛ ብለው ከፋኖ መረጃ ለእኛ መስጠት የለባቸውም፣ ግድ የለም እኛ አያስፈልግም፣ እኛ ድላቸውን ደህንነታቸውን እና የሚያስፈልጋቸውን ድጋፍ ነው የምንሰጠው እንጂ መረጃ ምንም አንፈልግም፣ ስራቸውን ይስሩ። ቢኮዝ ይጋለጣሉ። ቴክኖሎጂው ሁለት ሰይፍ ነው፣ ሊጎዳን ይችላል። እሱን ጥንቃቄ እንዲያደርጉ። ሌላው የሐማስ እንዳልኩ ሌላው ያደረጉት በእነዚህ ባለሙያዎች ሲተነተን የሰማሁት ምንድን ነው፣ አንዳንድ ጊዜ ቅድም ላልከው በተለይ እንደ አብይ አይነት ደግሞ ይሄ የተኮፈሰ ኢጎ ምናምን ላላቸው መንግስታት የሚረዱት የሚረዳው እንትናቸውን ፊድ ስታረግ ነው፣ እነሱ እንደሚያደርጉት ማለት ነው። አንዱ ምንድን ነው ሐማሶች ያደረጉት ይህ ላለፈው ጥቂት ዓመታት እስራኤል ከአረብ ሀገሮች ጋር ጥሩ ግንኙነት አላት፣ ሁሉ ነገር ቀርቷል፣ በቃ ፓለስቲኒያንስ ተመተዋል፣ ደክመናል፣ ዝም ብለን ህዝባችንን እንርዳ፣ ተዳክሟል፣ ሐማስ በቃ ሞቷል ተብሎ እንዲወራ ነው ያደረጉት፣ እነሱ እየሰሩ ማለት ነው። እኛ ገና ሳንሰራ እናስወራለን። ይሄ መቆጠብ አለብን ባይ ነኝ። እኔ እንደው የሚሊተሪ ሙያም የለኝም፣ ግን ለጠላትህ ኢንፎርሜሽን አትሰጠውም። ትንሽ ፐዝል ሊሆን ምን እያደረጉ ነው፣ ጠፉ፣ ምን እየተደረገ ነው የሚል እንጂ ለዩቲዩብ ኮንሳምፕሽን ተብሎ ዝም ብሎ ያለ የሌለውን ወሬ ማውራት አያስፈልግም ባይ ነኝ። አንደርግራውንድ በድሮ ሲስተም በቆረጡ ሰዎች እና በጥቂት ሰዎች ስለሆነ የሚፈጸመው ማንኛቸውም ተግባር የሚሳካውም እንደዛ ስለሆነ እግር በእግር እንጂ ይሄ ለሚዲያ ኮንሳምፕሽን ኦቨር እንትን እኮ ነው፣ ኤክስትሪምሊ እኮ በዛ ፋታም የለህም ለማግኘት የትኛውን ከየትኛው ለማድረግ። እና የእኔ ምክር ይሄው ነው። አንዱ ላጠናክር የምፈልገው አሁንም ዲዩቲ ቱ ዋርን፣ አሁንም የማስጠንቀቅ ኃላፊነት አለብን። የአብይ አይነት ግለሰብ በአስቸኳይ ከስልጣን ካልወረደ አገራችን፣ ህዝባችን ችግር ላይ ይቆያል። በአስቸኳይ የምለው እልቂቱና ድካሙ ትራማው እንዳይበዛብን ለወደፊት ለማለት እንጂ ዞሮ ዞሮ መነሳቱ አይቀርም። እንደምናሸንፍ ማመን አለብን። በማንኛቸውም ጦርነት አሸናፊ ሆኖ ይሄ ተግዳሮት አሉ፣ ብዙ ችግር አለብን፣ ሂስቶሪካል የሆኑ ነገሮች አሉብን እና ይሄም ቢኖር እኛ በውስጣችን እምነት ያስፈልገናል። ኢትዮጵያ ታሸንፋለች። እነሱ እንደሚሉትም ሳውንድ እንዳላደርግ ኢትዮጵያ ታሸንፋለች ይላል አንዳንዴና፣ ኢትዮጵያውያን ኢትዮጵያ ኢንቴግሪቲዋን ጠብቃ ቀጣይ ህልውና ይኖራታል። ይሄም የሚሆነው የጎሳው ፖለቲካ ተደምስሶ አሁን አማራው በጀመረው የፋኖነት ስልት መላ ኢትዮጵያ የአፋር ወገኖችም ሌሎችም ከሁሉም የኦሮሞ ህዝብ መቼም እንዴት አድርጎ ከሰመመን መንቃት እንዳለበት እንዲህ አይነት ታሪክ አሳልፎ መሄድ አንዱ ትልቁ መልክቴ ይሄ ነው። የዛሬ 500 ዓመት እንዲህ አይነት ጭካኔ ሰራችሁ ተብሎ ታሪክ አለባቸው። እንደገና ከ500 ዓመት በኋላ ተሸካሚ መሆን የለባቸውም። ብዙ ሊቃውንቶች፣ ብዙ ደጋግ ሰዎች አሉ በመሃላቸው፣ ግን ዛሬ የጭካኔ የአረመኔነት የጸረ ኢትዮጵያ የጸረ አፍሪካ የህመሙ የአብይ ቁንጮ የአብይ ተሸካሚ መሆናቸው በአስቸኳይ በውስጣቸው መልካም ነገር ይኖራል ብዬ ስለማስብ በሁሉም ህዝብ ላይ ያ መቀስቀስ አለበት። ያም የሚንቀሰቀሰው አሁን እንዳልኩት በፋኖነት ነው። የነፃነት ወዳድ ሆኖ በራስ ጉልበት ፋኖነት ስንል በውስጥ ከአንሴስተሮቻችን ከቅድመ አያቶቻችን የተወረሰ ዛሬ የተሸፈነብን ላለፈው 30 ዓመት እሱ ተገልጦ እንዲወጣ ለማለት ነው። ያ ነው ኃይላችን እና አመሰግናለሁ አቶ አበበ። ዶክተር አበባ ፈቃደ ጊዜሽን ወስደሽ በዚህ ውይይት ስለተሳተፍሽ በጣም አመሰግናለሁ። ተመልካቾቻችን፣ በዛሬው እንግዳችን ፕሮግራም ከዶክተር አበባ ፈቃደ ጋር ያደረግነውን ቃለ ምልልስና ውይይት በዚሁ እናጠቃላለን። በተመሳሳይ ፕሮግራም እስከምንገናኝ በደህና ቆየሁ።